ክሊኒኩም ተከፍቷል። አፊ የበር ላይ ያለውን ችግሮች አጸዳ። እንደዚህ የባለፉት ሁለት ፕሮግራሞች ላይ ችግር ነበሩ፣ በኤፍሬም እና በኤርሚያስ። ምን አይነት? ኤርሚያስ ላይ በተለይ የሆነ ነገር አለ፣ በሱ የሚመጡት ሰዎች ችግር አለ። እየተቀበለ የሚያስገባው ነገር ጀምሯል። ቶባክ? አዎ። እንዲህ አይነት ነገር አንድ አይነት አሰራር ተጀመረ አይደለ እንዴ? ምንድን ነው? ውጭን አጣሩ እንጂ እዚህ የመልካም አስተዳደር ችግር አለ ማለት ነው። እንደዛ ነገሮች አሉ። የመጀመሪያውን ታካሚ ያስገቡልን ረዳት ተረኛ አስገቢ ኤፍሬም እና ረዳት ተረኛ አስገቢ ኤርሚያስ ወደዋል። ስማቸው ምንም ስላልተዋጠልኝ ነው እንደው ዝም ያልኩ። እሺ፣ ከአንድ ዶክተር የማይጠበቅ ፈጠራ ነ ሄሎ ሄሎ፣ ዛሚ የፍቅር ክሊኒክ ውስጥ ነው ያለኸው? አዎ። ሄሎ። እሺ፣ ትንሽ መደናገጥ ነገር፣ ግራይ መጋባት ነገር አለው። ይሄኛው ታካሚ እኔ ሲገባም አላማረኝም። አይ፣ ሌላ ጉዳይ መጣ ይመስለኛል። እንደዛ ይመስላል። ብዙ ፌስታል እንደዚህ ይዘዋልና ወደ ሐኪም ቤት አይመስልም። አይ፣ ወደ ገበያ የሚሄድ ነው ይመስለው። ኧረ ሕክምና ቦታ ነው ያለው። ወደ ፍቅር ክሊኒክ እንኳን ደህና መጣሽ። ማን እንበል ስምሽን፣ እድሜሽን እና ከየት አካባቢ እንደሆንሽ ንገሪኝ። የለሁበትም ኪሳራ ነው ሁሉ ካል ስቲከር። ማን እንበል? በር ላይ ያልኩ ነገር ይሄ ነው። ሄሎ ሄሎ። ግቢ ወደ ውስጥ እንደዛው ሰፈር ውስጥ ሆነ ይሄ ማ ይሆነ ወደ በሩ ቢያንስ። አዎ ነው እኮ አይቻታለሁ። ገባ በለ። ሁሉንም ግንድ እያቦጨቅ እንዴት ይሆናል? እሺ አይተው በለኛ። እሺ አዎ አይተው። አንተ ተረጋጋ። ቅድሙ ነገር ላይ ነው ያለው። ሐኪም የማይጠበቅ ነገር። ሄሎ እንደምን ዋልሽ? ሲሆን ካፌ ነው የምትነጥቀኝ ቀልዳል እንዲህ ዶክተሮች ተባልተን እንዴት ነው የሚሆነው? እድሜሽ እና ስምሽን ግራ ገባኝ እኮ። ከየት አካባቢ እንደመጣሽ ብትነግሪ ነው። ጸደይ፣ ስንት ዓመትሽ ነው? ጸደይ አንድ ተኩል። በጣም ጥሩ። ምንድን ነው ያጋጠመሽ በዚህ በብርድ ወቅት? የሆነ ዘለማ እያስቸገረኝ ተሸግሬ ጃሙኒር። ምንድን ነው የሚለው? በቃ በየቀን ይደውላል፣ አቅሻለሁ ይለኛል፣ ግን እኔ እንደሚያቀኝ አላውቅም። እሺ እና ወድሻለሁ ምናምን በቃ ብዙ ሰዎች ይደውላሉ፣ ግን ለምን አቅሻለሁ ይልኛል፣ ግን እንዴት እንደሚያውቁኝ አለቅም። ብዙ ሰው ይደውልሻል አንቺ? ወድሻለሁ ምናምን፣ ግን እንዴት እንደሚያውቁኝ አለቅም። ቆንጆ ነሽ እንዴ? እኔ እንጃ እንዴ ይመቀ ማለቴ። በቀን ምን ያህል ሰው ይደውላል? ወ ነገር ቢኖር ነው እኮ አምስት የተለያየ አምስት ሰው ይደውልሻል በቀን? አምስት አለ ይደውላሉ። አይ የሆነ ነገርማ ቢኖር ነው። መስክሽ ለዛ አስቀምጥልኝ እንጂ የሆነ ነገር ቢኖር ነው። አሁን ይሄ ከስነ ምግባር ውጭ ነው። አሁን ይሄ አይደረግ ነገር ነው። መስግቡት። አሁን ይኸውልሽ ጸደይ፣ አሁን የቀልድ ነው አሁን ያለው እሱ። አይ በምልክት ነው እሱ። ስልኳን ይለኛል። እንደዛ አይደረግም ዶክተር። ስልክሽ እንዴት ነው የሚያገኙት? ደግሞ ስልክም ደግሞ ልትቀይርም ትችያለሽ። ደግሞ ለሚደውሉሽ ሰዎችም የተቀየሩንም ያውቁታል። ስለዚህ ለሚደውሉልሽ እንግዲህ በአግባቡ ጓደኝነት እንደማትፈልጊ እነግራቸዋለሁ። ግን ጸደይ ጓደኝነት መጀመሩ ምንድን ነው የነበረች ነገር ማለትላ? እንግዲህ ለነገሩ በቀን አምስት ከሆነ እኮ እንዳለ የኢትዮጵያ ሕዝብ ጋር ጓደኛ ልትሆን ነው ማለት ነው። እንዴት ይህን ቀደም ብለ ማሰብ አለብ እንጂ ዶክተር። ወደ ህግ መውሰድ ትችያለሽ፣ ግን በተገቢው መንገድ እየነገርሽ ብትዘጊ በጣም ያስቸግር ከሆነ ስልክ ደግሞ ብትቀይሪና ለጓደኞች ብትነግሪያቸው በጣም የተሻለ ነው። እሺ፣ እናመሰግናለን። ኤርሚያስ እየደወለ ነው። እዛም የሚደውለው እያየሁት እኮ ነው። እንግዲህ ደግሞ አሁን በቀን አምስት አምስት የነበረው ስድስት ስድስት ደግሞ ልታደርገው ነው። እሺ ሄሎ፣ እስቲ አውራ። ሰጠኛ ነው እንደች ሲሆን ወደ ደህናን ደህናንን። ስለዚህ እሺ ካለች መጀመሪያ ፍቅር ውስጥ ግቧ ዘሎ ወደ ትዳር ምንድን ነው? ተቆራረጠ ነው። ደሴ የሚገባውን ሕክምና ያገኘ ይመስለኛል። ቀስ ብላችሁ አውጡት። ደግፈው ደገፍ አድርጋቸው አውጥታ ሌላ ታካሚ ግባ። ወይም ደግሞ እስቲ በደንብ የውጭ ነገሮች እንድናዳምጥ አንድ ሪፖርትም እንደራረን በራ አካባቢ ያለው ነገር የቅድሙም የስልክ ቁጥሩን ጉዳይ አለ። አዎ እሱንም ይዘት መልሳለህ። ጸደይ ጉዳይ ነው በር ይዘት መልሳለህ። እሺ ሌላ ስምሽ? ምንም በር ላይ ምንም ያደረግነው ነገር የለም። ሁሉ ትንትጋምት ያንጨረጨረ አላስገኝም። ሄሎ ምንድን ነው የተፈጠረው ነገር? ኮበስ እስቲ ተቀያየሩ። እስቲ በሩን የኤርሚያስ በር ነው እስካሁን በብዛት ሰው እያስገባ ያለው። እስቲ ቀይረው፣ ዞር በል በዛኛው በኩል ደግሞ ግባ። እስቲ አንተኛው እስቲ አሁን እኔ ኤርሚያስ ተናደደ ደግሞ። አይ ያስገባ ነው እሱም ያስገባ። ሄሎ ጦርነት አለ ዛሬ ግን
ዛሬ አደጋ አለ። ሄሎ አይቶ በመላ ሄሎ እንደምን ዋልሽ? እሺ ስምሽ ማን ነው? ኤፍራታ። እሺ እድሜሽስ? ኤፍራታ እድሜ 22። እሺ ኤፍራታ ምንድነው እንዴት ያደርግሻል? አዎ ፍቅር ማል ይዝሽ ይችላል። እንዴት ያደርግሻል ነው በጥቡ? ኤርሚ ይባላል። እሺ የኛው አዎ እንግዲህ ቢያለቁ እየተቀባበለ የሚያደርገው ነገር ይፈውጣ ነረፈ። እንግዲህ እናዝናለን። ያው ህጉን ታውቂያለሽ በጣም ህጉ እዚሁ ክሊኒክ ውስጥ ካሉ ባልደረቦች ጋር ምንም አይነት እንደዚህ አይነት ነገር አይደረግም። ባለማቀፉ አይ ባይሆንም ያው የስራው አንድ አካል ነውና እንዲህ በተደረገ ቁጥር ያው ስራውም አስቸጋሪ ሁኔታ ይፈጠርበታል። ስለዚህ ሌሎች እኛ በማናውቀው ሌሎች መንገዶች መጠቀም ይቻላል። እንዲሁ እንደ ሚስጥር ነው የምነግርሽ። እንደ ፌስቡክ ያሉ ኤርሚያስ አፍሪካዊ የሚል ነገር ከገባሽ ታገኛለሽ። እንደዛ ዝም ብሎ ሁኔታዎችን ማጣራት የፌስቡክ ጓደኛሽ? አዎ እንግዲህ ከዚህ በላይ መሄድ አንችልም። ያው ህጉም አስሮ ይዘናል። ስለዚህ አደጋ ላይ ያለው የፍቅር ክሊኒክን አዎ ሌላ አሁን በዚህ ጊዜ ሳንገድል እናዝናለን። ኤፍራታ ደግሞ እኮ ከልቧም አይመስለኝም። እንዲህ እየቀለዱብን መቀለጃ እኮ አደረጉን እኮ ጎበዝ። ይሄኛ የኤፍራታና የኤርሚያስ ጉዳይ ግን ጠንከርም ያለም ሳይሆን አይቀርም። አይ ምንም የጠነከረ ነገር ሌላ ደህና ዋይ ኤፍራታ። ሄሎ ኤፍራታ ነሽ? እሰይ ስልክሽን ስጭኝ አለ። ተጋለጠ ነገሩ። እንዴ ምንድን ነው እየተደረገ ያለው ጎበዝ? አይ በቃ አሁን እነዚህ ልጆች ታዲያ አስተዳድረው እርምጃ ቶ ግዛቸው ሸቱ እያዳመጠ ከሆነ ደብዳቤ ማዘጋጀት ነው ጠዋት። እንዴ ይሄ እየተደረገ ያለ እኮ ኧረ ጎበዝ ደግሞ እንጂ ማጋለጡ አስዋስ በማልገባ። አሁን አጣሪ ኮሚቴ እናቋቁማለን። እንዴት ሆኖ አድራሻ ልትጠይቅ ነው? መጀመሪያ ተናግሬ ያለው በሩ አካባቢ ያሉ ነገሮች ላይ እሽቶ አቶ ኤርሚያስ ስልክሽን። እሺ ሌላ ጥሩ ነው። ኮሚቴው የደረሰበትን ያሳውቃል። በሰላሳ ደቂቃ ውስጥ ያሳውቃል። ወይ ጉድ ስልክሽን ማለት ተጀመረ። ሙዚቃ እየሰማን ቅድምም የተፈጠሩ ነገሮችን ወጣ ብለንም እንዲህ እሱማ ገና አጣሪ ኮሚሽኑ እኮ ሪፖርቱን ይፋ ያደርጋል ከሰላሳ ደቂቃ በኋላ ብለናል። እንዴት ይሄ ነገር ሊከሰት እንደቻለ ትልቅ ዱብዳ ነው። ከቁጣዬም በረድ ልበል። ቀበቶውንም ፈታው ነበር ብድጋም እኮ ብስጭቱ። ሙዚቃ ሰምተን እንመለስ። ጥሩ አነበብከው የተላኩ ብዙ ነገሮች ናቸው ሪፖርቱ ላይ የተጠቀሱት። በአንድ ጊዜ ወደ 100 ምናምን ገጽ ሪፖርት ነው በሰላሳ ደቂቃ ውስጥ የመጣው ማለት ነው። ግን አንደኛው ወገን የሚለው በአጋጣሚ የተፈጠረ ነገር ነው እንጂ ሆን ተብሎ የተጠየቀ ነገር እንዳልሆነም የሚገልጽ አለ። አይ አይሰራም፣ ሆን ተብሎማ ነው ከጀርባ ያኛውን ነው። እኛ እዚህ ነፍስ ለማዳን ሩጫ ላይ ነን፣ እዛ ሌላ ነገር ነው። ተረጋግተሃል? ቅድም ትንሽ ቆጣ ብለህ ነበር ዶክተር። ሰው ገባ። ሄሎ እናንተ ግን አታስቡ። አንቺ ምን አይነት አሁን ሁለት ዶክተሮችን አታስቡም ይባላል? ምን አይነት አይ አንድ ደህና አንድ ማስታገሻ ማጥሩ አድርገን ነው የምንወጋሽ። እንዳትሮጥ ከሮጠችም ያንን ቀስት ምንድን ነው? መጀመሪያ ስምሽ ማን ነው? ማንሽ? የትኛዋ ነሽ? ግራ ገባን እኮ። ኤፍራታ ነሽ? ሄሎ ኤፍራታ ከሆነሽ ነው ጉዱ። አስወጧት። ያረ እውነተኛ ታካሚ ያስገቡልን። እንዲህ ቀልደኞችን ተው። ሄሎ እሺ፣ ማንሽ? ሄሎ ያስቸግር ነው። አንድ ቴክኖሎጂ እኮ ተሰርቶ ለሙከራ ባለፈው ተጠቅመንበት ነበር። ትንሽ ችግር አለበት። የእውነተኛውን ታካሚ ሙድ ለመያዝ ከሚመጣው የሚለይ ማለት ነው። ሌላኛው ደግሞ የተላከው የወንድ ድምጽ ነው። ያው ሰምቼው ማላውቀው የወንድ ድምጽ ነው። የአድማጭ እንደሆነ ያስታውቃል። ኤርሚያስ ብሎ ነው የጠየቀው ራሱ። ያው ኤርሚ እንደሚ የኛን ኤርሚያስ የሚፈልገው ማለት ነው። ፍቅረኛ የምፈልግበት ሰዓት ላይ ነኝ፣ ግን እስካሁን አላገኘሁም። እባካችሁ ከሰበሰባችኋቸው ስልክ ቁጥሮች አንድ አምስቱን ላኩልኝ ነው የሚለው። መገመት ትችላለህ እንግዲህ
ባለፈው አይገር ማብራራት አለበት አሁን ብዙ አድማጮችን ይሄን ነገር ላይ ገባቸው ይችላል። ባለፈው የፍቅር ክሊኒክ ተከፍቶ እንግዲህ የተሰራው የተፈጸመው ቅሌት ሰምተው ሊሆን ይችላል አድማጫችን ታከማ ከወጣች በኋላ እንዳጋጣሚ ነው ተመልሳ ወደ በሩ ገብታ ሄሎ ስንል ስልክ ቁጥር ስጭን አላችሁኝ አለች። ግን መጀመሪያ እሷ ፍቅር ያዘኝ አለች ኬር የሚያስቀር ነበር እና በህጉ መሰረት ያው አይፈቀደም ብለን ሸኝተን ነበር። እኛ ካስወጣን በኋላ ግን በር ላይ ለካ አጃ ካረጓት አ በር ላይ ለካ ስልክ ቁጥር የመቀበል ሙከራዎች ተደርጓል እና ይሄም አድማጫችን እንግዲህ ብዙ ምንቀበል አርጎ ነው ያሰበው። አዎ ያው ይሄ እኮ ቲፒካል ሊንክ ላይ አንዳንድ ቅሌቶች እንዳሉ ያጋለጠ አጋጣሚ ነውና ከዛ ጠየቁት ኤርሚን ምን አረግነ እኛ ለስንት አመታት ምንም እንኳን ውስጥ ለውስጥ ብንቀበልም ግን ሚስተር አርገን ያኖር ነው ትቀበላላችሁ ማለት ነው እንቀበላለን በል እንጂ አይቀልድ ነው። ግን ጠየቁት እንዴት እንደዚህ ሊሆን ይችላል እና ገርሞኛል ደግሞ እንዴት ተቀበሏት ብዬ ማለት ነው። አየር ላይ ብዙ ጊዜ ምን ሰራው አየር ላይ ይገባሉ አየር ላይ ይወጣሉ። ከዛ እንዴት በመሃል ተጠለፈች ብዬ ስጠይቅ አይ ኤፍሬም ነው ልክ እዛ ጋር ስትጨርስ ጠለፋትና ቆይ ስልክ ቁጥርሽን ስጭኝ አላት። ኤርሚያስ ስላለ ሰጠዋለሁ ብሎ ተቀበላትና ከዛ ሌላ ሰው አስገባሁ ብሎ ደግሞ እሷን አስገባት አየር ላይ የሚል ማብራሪያ ነው የሰጠኝ። እንግዲህ ለአጣሪ ኮሚሽኑ የተሰጠው ማብራሪያ ይሄ ነው። ለዛ ነው እንጂ እኮ ይሄ ነገር እኮ ወደ ላይ እኮ ይሄድ ነበረ ወደ ዓለም የፍቅር ዶክተሮች ማህበር እኮ እንጠራ ነበረ እኮ። ለነገሩ አስቸኳይ ማብራሪያ ስጡን ብለው አሁን ያልከውን ሪፖርት አድርገናል እኮ። አዎ በጣም ሙያውን እንዴ ስንት ቃለ መሃላ ገብተን የተሰጠን የፍቅር ዶክተርነት። እሺ ለማንኛውም እኛ ጋር ስልክ ቁጥሮች የሉ አድማጫችን የምንለው ማለት ነው። ኤርሚያስ ጋር ነው ያለው አንድ ነው እሱ ደግሞ ለራሱ ለራሱ ያደረገው ሊሰጥ አይችልም። Ethiopica.